ጠየቀኝ ደግሞ ጓደኛ ለጊዜው የለኝም አንቺ በቃ ፍቅረኛ የለሽም አው አይ ነይ ነይ ካፊኛ ምን የልትይጂ ነው ፍቅር ስንጀምር ከልብ ካልተገናኘ ቫልዩ የለውም ነገ እንለያያለ ገባሻ እስካሁን የደበኩትን እውነት ልንገርሽ እሺ እኔ የምር አፍቅሬሻለሁ ሰላም ሰላም ውድ አብሪኮ ቤተሰቦች እንደምን አላችሁ እንኳን ለዚች ቀን በሰላም አደረሳችሁ ዛሬ እንግዲህ በነያኪ ቤት ተገኝቻለሁ ያኪ ጋር ነኝ እንግዲህ እስኪ ያኪ ሰላም ቢያችሁ ሰላም ሰላም የአብሪኮ ቤተሰቦች እንደምን አላችሁ እንደምን ከረማችሁ ሀገር ውስጥም በውጭም ያላችሁ እንግዲህ አብሪኮ እንግዲህ ዛሬ ስለመጣ በጣም ደስ ብሎኛል አዎ ዋዜማን ከያኪ ጋር ከአብሪኮ ጋር ብቻችን ነሽ እንዴ ለማንኛውም ውድ ቤተሰቦች ባለፈው እንግዲህ እኔና ያኪ የሆነ ቦታ ላይ ቪዲዮ አቋርጠናልና ለፈኝ ምንም አላሳልፈሽ እኔ ምንም መንዛዛት ምናምን ዙሪያ ጥምጥም መሄድ ምናምን አያስፈልግ ፍቅረኛ አለሽ ወይስ የለሽም አለቀ እቺን ጥያቄ ብቻ መልሽ እናንተ አጋጣሚ ሆኖ በምን ምክንያት ነበር ያቋረጥነው ዝናብ መጥቶ ነው ምናምን እዛ መናፈሻ ያያል ዛፍ ስለነበረ መጨረስ አልቻልንም ብቻ ባለፈው ያልመለሽው ጥያቄ ያለና በአንቺ ቻናል እሱን ጥያቄ አንደኛ ያው በቤቴ ብለሽ ቀረ እንዳይልሽ እንዳይደብርሽ እውነቴን ነው አሁንም እሱ ጥያቄ አሁን ለምሳሌ ማዘር ስለሌሉ ችግር የለው ማዘር ቢኖር ኑሮ አልጠይቅሽም ነበር የምሬ ነው እና ምንድነው ሁለት ወሳኝ የሆኑ ጥያቄዎችን ጠይቄሽ ነበርና አንደኛ ያው ትዳር ባለ ትዳር ነሽ ወይ ወይስ አይደለሽም ሁለተኛ ፍቅረኛ አለሽ ወይስ የለሽም ሶስተኛ ደግሞ ለኔ ያለሽ አመለካከት ምንድነው የሚል ሶስት ጥያቄ ነው ሶስት ናቸው ጥያቄዎቹ አንዷን ድሌት አደረኳት የትዳሯን ድሌት አድርጊያት ነው እሺ ጠይቂያት ጠይቂሽ ነበር እሺ ሶ እዛ ላይ መልስ ኮመንት ደግሞ ያየው ነበር እኔም ዘንድሮ ምን በዚህ ጥያቄ እንዳያስከኝ ነው የምሬን ኮመንት ማለት ነው አየው አንቺ ጋርና ብዙ ኮመንቶች ተናገሪ እነቷን አፍረጥርጪ ምናምን ያው እኔ ጋም የጻፋች ማለት ስለኔም የጻፉ አሉ አብሪኮ እንዴት ነው ወዴት ወዴት ያመራ ነው ተጀመረ ወይ ምናምን አይነት ነገር እየተባለ ነው ግን እንግዲህ እስከመጨረሻው ታገሱን ግን እኔ እን ጥያቄ ስላልመለሽልኝ አሁን በእኔ ቤተሰቦች ፊት እንደውም መጀመሪያ ራሱ በእኔ ነበር ከመጀመሪያው መጠይቅሽ ነበር ማለት ነው አሁን ደግሞ ሲጀመርኩ ያንን ጥያቄ አጠየቀው እኔ ምን እንደሆነ በማላቀው ባንቺ ቤት ባንቺ ቪዲዮ እማውራሽ የምጠይቅሽ ነገር አለ ብለህ ድንገት ነው እዚህ ካሜራ ላይ ከጠየቀ ያላሰብኩት ጥያቄ ነውና ለመመለስም ግራ ስለተጋባው ገጠመኝም ሆኖ ደግሞ ቪዲዮንም አልጨረስ ነው እውነት ለመናገር ግን አሁንም ቢሆን ከዚህ ጥያቄ አልተፋታኝ ውድ ቤተሰቦቼ ከሶስቱ ጥያቄዎች አንድ መልሳለች አንዱ ምንድነው ባለትዳር አይደለም የሚለውን ብቻ ነው የመለሰችው ባለትዳር ነሽ አይደለሽ ምን ታኛለሽ በጣም ያያይሽኝ ነው እንዴት ነው ገባልሽ እንዴ ለማለት ይከብዳል ስለዚህ ሁለት ጥያቄዎች አሉ ወሳኝ ሁለት ጥያቄዎች እነሱን ትመልሽልኛለሽ ምንናምን ነይ ድገምልኝ አንደኛ የመጀመሪያው ፍቅረኛ አለሽ ወይስ የለሽም ሁለተኛው ደግሞ ለኔ ያለሽ አመለካከት መልሽዋለሁ እኮ በቀደም ልሽዋለሁ መልሽ ይላልሎኝ ካፈ አይው ለኔ አንቺ መልሽልኝ እንደ ወንድሜ ነው ማይህ አልሽኝ
እና እንደዚህ ልበል ሴቶች እንደ ታው ውነት ታው እንደዚህ አትበሉ እሺ አሁን ጥያቄህን የሆነ በቃ አብርት ለማመዱ ምናምን አብረሽ ሰሪ ቆይተሽ የሆነ ብዙ ላይፍ አሳልፋችሁ ከዛ ወንድ ልጅ የሆነ ወደ ፍቅር ከገባ በኋላ ላይፉ ወደ ላቭ ከገባ በኋላ ልክ ጋማ እንዳለው ጥያቄ ያቀርብላታል ጥያቄ ካቀረበላት በኋላ ሴቷ ጉራዋ መከራ ወይኔኮ እውነት እውነት እኔ በጣም ሪስፔክት አረጋለሁ በጣም አከብራለሁ በጣም ወዳለሁ ጀስት ግን እንደ ሲስተርሊ ብራዘርሊ ኖ እንደሱም ያስብል ጉዳይ አይደለም እኔ ባለፈው ሚያቀርብ ስለ አንተ የጠየከኝ ጥያቄ መልሼላለሁ ስለ ትዳር ላልከው ስለ ትዳር ደግሞ የለኝም ትዳር ብያለሁ ፍቅረኛ ደግሞ ላልከው የኔ ፍቅረኛ መኖር አለ መኖር እህ መልሱ ላንተ ምንድነው የሚጠቅምክ አሁንም ግልጽ አድርግልኝና አሁንም ባለፈው ራሱ አንቺ ቪዲዮ ላይ እንደዚህ ስንከራከር ነው ዝናብ መጥቶ የተለያየ ነው ማለት ነውና አሁንም ክርክር ጭቅጭቅ እንዳናረገው አንቺ መመለስ ካለብሽ ቀጥተኛ የሆነ መልስ ነው መመለስ ያለብሽ ፍቅረኛ አለሽ ወይ ለሚለው ካለሽ ኮርተሽ ልብሽን ደንደን አርገሽ አለኝ ምክንያቱም ፍቅረኛ አለኝ ሲባል ዝም ብሎ ፍቅር ዝም ብሎ አይደለም እሺ አቀው ምንድነው የሚጠቅመን አንተ ምንድነው አሁን አንቺ ምትዩ ጥያቄው ለምን ይጠቅማል እንዴት ይጠቅማል ምን ታረጋለ ምናምን አይነት ነገር መልስ ነው እየሰጠሽኛለሽና እኔ የሥራ ባልደረባሽ ነኝ you know አንቺም እንደዛው ያው አንቺ ተቃራኒ ጾታዎች ነን አብረን ስንሰራ ብዙ ነገሮች ተለማምደን ወደ ሌላ ነገሮች እንዳንገባ ለጥንቃቄ ማለት ባንገባ እንኳን ስራ ስንሰራ ለምሳሌ ከባለ ትዳር ጋር ምሰራው ስራና ከነጻ ሰው ጋር ምሰራው ስራ አንድ አይሆንም እሱ ልክ ነው ፍሪ ሁኜ ምሰራው ትዳር ከሌለው ጋር ነውና የሆነ በቃ ሪላክስ ሁኜ እንድሰራ አንደኛ ይጠቅመኛል ሁለተኛ አንቺ ለመመለስ የጨነቀሽ ምን እንደሆነ አላውቅም ስለዚህ ፍቅረኛ አለሽ ወይስ የለሽ? እሺ እኔም እኮ እየጠየኳል መልስልኝም አሁን ምንድነው መልስልሽ? የለኝም ብዬስ መልስል አንተ የምትሰጠኝ ፊድባክ ምንድነው? ምንድነው ላንተ የሚጠቅመው? የለኝም ነው እንት መልስሽ? ብዬ ብልህና አለኝና የለኝም በሚለውስ ያንተ መልስ ምንድነው ነው? የኔን መልስማ አንቺ ምን ይሰራልሻል? ከዛ በኋላ ነው ምናገረው ነው? እንዴ? እዩ አንተ ግብስ ማሙድ እኔ ሰው እንግዳ አይ እንግዳ ምናምን አትበይ አሻንጉሊት እዩ ቤት ያለ አሻንጉሊት ማት አሻንጉሊት ነው ያለና ይሄንን ወድጄዋለሁ ወሰደው ያምራላ እኔ ረስቶታል ብዬ ሪላክስ ሆኜ ነፃ ሆኜ እንትን እላለሁ አንተ አባቴ ጋማ ብለዋል ታ አሻንጉሊት የሚወድ ሰው አለ ዊክፋቱ አይ ስለወደድኩት ነው ባይዘወይና እኮ ቀጥ ያውን አይ ቤተሰብ እኔ እውነት ለመናገር ረስቶታል ብያለሁ ምክንያቱም ከተገናኘንም ቆይተናል ቢዚም ስለነበረ ረስቶታል ብዬ በቃ የተገናኘንበት አይ እኔ ነኝ አረውይ እንደዚህ በቀላሉ መረሳ መስሎሽ አይ መንቻካነ ለማን አሬ ስድብ ነው ነጥ እይ ስድብ ነው መንቻካነ ማለት እኮ አትፋንት እንዴ ሳይሆን ኤሪያሎ ማን አመተሽ ዘፍዝፈሽ ጠብኝ ምን ቻካከንኩ ተረሳስቷል ብዬ ነበር የምር ለመናገር ግን ተጠየከኝ ደግሞ ኮመን ሴክሽን ላይም ብዙዎች ያኪ መልስሽን ተናገሪ ያሉኝም አሉና እና አላሳሳቢ ጉዳይ ነው ብዬ አላሰብኩ ግን እኔ አሁን አንተ ጥያቄ አስፈልጊ ከሆነ ላንተ እሺ ጓደኛ ለጊዜው የለኝም ጓደኛ አይደለም ያልኩሽ እኔ ፍቅረኛ ጓደኛማ አለሽ እኔ ጓደኛሽ ነኝ እኮ የምሬ ነው እሺ እንግዲህ ዛሬ ጥያቄው ተመልሷል ብያስባለሁኝ ደሞ ያው የመለስኩበት ሁኔታ ካንተም መልስ ፈልጋለሁ ላንተ የሚጠቅም ምንድነው የኔ ፍቅረኛ አንቺ በቃ ፍቅረኛ የለሽም አው አይ ምን ነይ ነይ ካፊኝ አይ ምን የልትጂ ነው ነይ ካፊኝ ነይ ካፊኝ እሺ
ምን ምንድን ነው? አራው ምንድን ነው? ለማንኛውም አረ በስማ እነት ስጠብቀው የነበረ መልስ ነውና በዚያው አጋጣሚ ያው እኔም ፍቅረኛ የለኝም እነት ለመናገር እሺ ስለዚህ እኔ ካንቺ ጋር የፍቅር የፍቅር ግንኙነት እንዲኖረን ፈልጋለሁ ወይም ደግሞ እነት ግን ነው እንዴ የምሬ ነው አይ የምሬ ነው እንዴ ኖ ኖ ኖ አይደለም ሲጀመር ስጠይቀኝ የነበረው just እንደ አይዲያ ለማወቅ መስሎኝ ነው ሲቀጥል ደግሞ ምን ያለኝን አመለካከት እኮ ነግሬ ያለው ጠይቀኝ አይደለ ለነሽ አመለካከት ምንድነው ካልከኝ እኔ መልካም ፖዚቲቭ ቲንከርነት እንደ ስራ ባልደረባ የምትመቼ ምናም ነገር ብዬ ነው እንጂ እኔ በዚህ መንገድ አስቤ ማለቀም ሲቀጥል ደግሞ ሆኖስ ቢሆን አንተ ስንት ቪዲዮ ላይ እኮ ፍቅረኛ እንዳለህ እኮ ስትሰራ ነበር የምርክ ነው አይ ከዚህ በፊት የነበረኝ ወይም በቪዲዮ ስሰራ የነበረ ስሰራቸው የነበሩ ነገሮች ፌክ ናቸው ሲጀመር ማለት ያው ለማደግ አይ የምር ለማደግ ቁም ነገር አሁን ለምሳሌ ከፋፊ ጋር ሰርቻለሁ አይ ቻለ ቪዲዮ ላይ በዛ ምክንያት ነው አሁን እኮ ግራ ያጋባኝ ልጅ እየቀለደ ነው እንዴ ያልኩት ሁለት ልጆች ጋር ሰርቻለሁ ፍቅረኛ ናቸው ምናምን ብዬ ይዣቸው መጥቼ ነበር ግን እሱ ፌክ ነው መስለመናገር ማለት ነው ትቀልዳለህ ግን አይ የምር አሁን የምር አሁን አንቺ የሰጠሽኝ በጣም ማነበይ ነበር በሰራው ቪዲዮ ላይ በጣም ተደጋጋሚ ቪዲዮ ላይም ሾርት ቪዲዮ ላይ ማውራቱ ሲሰሩ ፍቅረኛ የጠፋሽ ፍቅረኛ የመጣሽ ይያል በጣም በደስታ ሲሰራ ይቻለኝ እዛ ላይ እና በቃ ዲስ ፍሬንድ አርጌ ነበር ማስባት አስቀም የምርን እኮ ነው ስልኳን ሰጥቻለሁ ከፈልክ እሱን ቼክ ታረጋለህ ችግር የለው አይ አንደኛ በሃይማኖትም እንትናንልም ከሷ ሙስሊም ነች እሱ ብቻ ሳይሆን ያው ሙስሊም ክርስቲያን መሆኑ አይደለም ለምሳሌ እኔና አንቺ ፍቅር ስንጀምር ከልብ ካልተገናኘ ቫሉ የለውም ነገ እንለያያለን ገባሻ አሁን አንቺ የስሎነማቀው ወይ አንቺ በመንደር ነው የምታስቢኝ የነበር ነገርኩ እኮ ነው በጣም በቃ ከመል በላይ ይቅርብ እንደ አንድ ቤት ሰባ ካል አርጌ ነበር ማስበው የሥራ ባልደረባ በቃ አብሬ ሰራ የሚመቸኝ ሪላክስ አርጌ አብሬ ስለዚህ ምን ማለት ስለዚህ አይ አሁን ምንድነው ሐሳብሽ እኔ ጠየቅኩሽ ቪዲዮ ያረኩት ሆን ብዬ ነው ባይዘው ወይ ባለፈው እኔ ሲጀመር ይኸውልህ እንደውም ይሄን ሐሳብ በቀደም ታም ስለጠይቀኝ just ለማወቅ ካለ ኖርማሊ ለም የጓደኛህን ፕራይቬት ዝም ብለህ የምትተዋወቀው ነፃውንም የምትተዋወቀው ነገር የለም እንደዛ ለማወቅ ካለ ያለ ምክንያት ምን አገበኝ አንቺን ፕራይቬት ሲመጣ ይሁን እንደዛ ለማወቅ ካለ ጉጉት የተነሳ ነው መሰለኝ ሲቀጥል ቆይተናልን በዚህ ጉዳይ ካወራን እኔ እንደውም ረስተዋል ብያለሁ ጭራሽ እንደውም እኔ ቤት እንሰራዋለን ብዬም ይሄን ደግሞ ትጠይቀኛል እራስቸዋለሁ ደስ ይላል ምክንያቱም በቀደም ለታ ዝናብም ሲመጣ ራን ያልኩ እኮ አይ ሲጀመር እኔ አሁን መጠይቅሽ ምን መሰለሽ ባጭሩ አንቺ በብራዘርሊ ሲስተርሊ አይነት ግንኙነት ነው እንደ ወንድሜ ነው ማለት ነው መልስሽ አንቺ ይሄ ደግሞ ማንኛውም ሴት ለምሳሌ የፍቅር ጥያቄ ሲቀርብላቸው የተለያየ መልስ ይኖራቸዋል አዎ ይኖራቸዋል ገባሽ አይደለ እኔ እንደውም እንደዚህ አይነት ጥያቄ በቪዲዮ አረኩት እንጂ ከካሜራ ጀርባም አረግች ነበር ግን አንቺ ምን እንደምታስቢ ካሜራ ጀርባ እንደዚህ አይነት ለምን እንደባበቃለን ለምን አሁን አብዛኛዎቹ አፍሪኮ ፍቅረኛ የለህም ስለዚህ አሁን ደግሞ ሁለታችንም ነፃ ከሆን እናንተ ምን ታስባላችሁ ቤተሰቦቻችን እነቴ ነው ላይፍ በነገርሽ ላይ ያው ምትጀምሪበት አጋጣሚ አይታወቅም እኔ የሆነ ምሰጥሽ እንትን አለኝ እነት ለመናገር ይህንን እነዚህን ጥያቄዎች ከዚህ በፊት በውስጤ ስጠራጠራቸው ስለነበሩ ወይ ባል እንኳን ይኖራታል ብዬ አስቤ አላቅም ደግሞም እርግጠኛ ነበርኩኝ ግን የሆነ ፍቅረኛ ይኖርሻል ምናምን ብዬ ስለማስብ ጓደኛ ቦይፍሬንድ ይኖርሻል ብዬ ስለማስብ የሆነ ነገር አስብና
يونا وستش وستش يونا تجاك على الرجل السن لما وطات يدب رجال ناس على هونم قبل يونا تأييكات يونا نقدر تأييكات هي ورادة هي يونا بقى كبرتك ميارك نقدر بتنا نقدر نسي ميل نقدر سيجمر سو ملكا ما سابيزو ما سيمتات روم هونا مدخو بملكا من نقاقر نو جن ينزاني عالاني ورجي علاقة لهم جن سيكتلني عندما بند زين الملك حسب يالك كسرانا كسرة وتشي من الجناني بتمليلا تارجيتي لنا من الجناني لنا انصار لنا وده بيتمشى مشى بلا من رارا صوش لنا بقى يونا ندي لبلي كان ده نكابر دقة قام ندي ناس أول ما تاب بدر بدر مثلا لما نيند زانو قبلكوا ونت لبلي نقدر ماس لمثال يا هون كذي بفيت سن سارا تشينا برو ينا برو فيديو أي تشار نعم كذي ولا كان تكار فيديو سارا እርግጠኛ ነኝ ለየት ያለ ቪዲዮ እንደ አራታስከኝ ካንቺ ጋር ቪዲዮ ሰራ ከዚህ በኋላ እንደፈለኩ ነው መስራትም ፈልገው አዎ እኔ በሪላክስ ሆኜ ነው ስለምሰራው ነው የምትመቸኝ አልኩ እኮ በጣም ነፃውኝ እንደጻልሽ ቂጢጥ ብዬ ቺቺ ብዬ ወጥቼ ምን አሁን ለምሳሌ ዳኒና ጽጌን ታቂያቸዋልሻ እነሱ አሁን ፍቅረኛሞች ናቸው በነገርሽ ላይ እነሱ ሙድ አይደለም አይ ፍቅረኛ የውነት ፍቅረኛሞች እንደሆኑ ታቂያለሽ አታቂም ግን ሰው በተለያየ እኮ ይስራ አጋጣሚ ስለዚህ አሁን አንቺ ምንድነው ያለሽ ምላሽ ለኔ እኔ አብሪኮ አይ ቁም ነገር አትቀልጂ በእናትሽ ደግሞ አትጠጭብኝ የራስን ስፈራይ ተጣጣ አይ አትሽኮርመም አይ እኔ አትበይ ያምር ከምሽኮርመም ጉን አይደለም አልሽኮርመም ቀጥተኛ መልስ መመለስ እኔ አሁን ሰው ያምር ይሄን ቪዲዮ ዮነ ወይ ፕራንክ ወይ ዮነ ቀልድ ምናምን እኔ ነፃ ስለሆንኩ ነው እንደዚህ የምናገረው ማለት ነው ጥቶኛል ጥያቄው ምክንያቱም ደግመህ አሁን በዚህ ዙሪያ ደግመህ ስትሰራው ቪዲዮ ምንድነው ማለት ሌላ ሐሳብ ነበር እኮ እኔ በቃ ፈለኩ ነቱን አንደኛ ብዙ ልጆችም ይጠይቁኛል በቃ ምንድነው ምናምን እኔ ፍቅረኛም እንዲኖረኝ ፈልጋለሁ የዚህ 2016 ቅድ ዋንኛው ነገር እሱ ነው አይ የምሮነት ለመናገር እኔ በዚህ መንገድ አስቤ ባላቀም እሺ የማቅራራትም አይደለም በጣም ጉራም አይደለም ግን አስቤም ገምቼም ጠብቄም ስለማላቅ ነው በቃ ስለዚህ ማለት ስለዚህ አይ እኔ የምር እኔ መንገድ እውነት ለመናገር እኔ ባላረጋልኝ ደሞ አንድ እውነት ልንገር ዝም ብለሽ ስካውን የደበኩት ነው እውነት ልንገር እሺ እኔ የምር አፍቅሬሻለሁ ማራብሪኮቶ አንተ አንተ አትቀልጂ የምር ቆም ነገር አይደለም ሰራቸው የነበሩትስ ወይኔ ጉዴ አንቺ ፍቅር እኮ ዝም ብሎ ይዛል እንዴ አይደለም ከቪዲዮ ባሻገር ደግሞ ኮሜንት በጣም ነው ማነበው ሚስትን የታረካት በቀደም ራሱ ነው ቪዲዮ ላይ ሚስትን የታረካት የሚላይቻለሁ ራብ ያልኩኝ ፋፊን እንደሆነ ስለገባይ እኮ አንዴ ማቀው እኔ እሷ የውን የሪል ፍቅረኛ አይደለችም የምሬን እኮ ነው ምነግርሽ እና እኔ በጣም ነው ማፈቅረሽ እውነት ለመናገር አይ የምር እኔ በቪዲዮ ይው በቪዲዮ እንትን ነው የምናገረው እና ፕራይቬት ነገር ለምን ከጀራ ፕራይቬት ለምን መደባበቅ ያስፈልጋል ቆይ አይደለም ሚዲያ ላይ ወጣ ካልፈለክሽ በቃ እኔ እንደዚህ አትመቸኝም ለፍቅር እንደዚህ እንትን አይደል ምናምን ነው የሚባለው እንጂ ለምን እንደው ለምን መደበቅ ያስፈልግ እኔ ውሸት አላመጣው ስር አልሰረኩ የሚያሳፍር ነገር አላመጣው ከካሜራ ጀርባ ለምን ይሆናል እንዴ ምክንያቱም እንደዚህ አይነት ነገር አውርተ ጨርሰ ብቻ አይደለም እንደውም በድብቅ ሲሆን ነው መጥፎ ነገር የሚሆነው የምሬ ነው እኔ አሁን ብዙ ጊዜ የሚገርምሽ ነገር ከካሜራ ጀርባ በቃ የተለየ ነገር አልሰራ ቁም ነገር የምሬ ነው ምነግርሽ አንቺም ስለምታቂኝ ነው ለመሰለሽ አሁን እኔና አንቺ በድብቅ ፍቅር ጀምረን ልበልሽ በድብቅ ፍቅር ጀምረን በቪዲዮ ደግሞ ፍቅረኛሞች እንዳሉን ብናስመስል ይከብዳል በጣም ይከብዳል ምክንያቱም ነገር ሁሉ ነገር ሐላል ላይ ወጣ አይደለም ለምን ይሄ ስርቆት አይደለም እኮ እኔ እኮ ትክክል ነኝ ስርቆት አይደለ ፍቅር ጥያቄ ነው ያቀርብ ያንቺ እኮ የመቀበል ያለ መቀበል ያንቺ ፋንታ ሊሆን ይችላል ግን መብትሽ ስለሆነ ማለት ነው እኔ ደግሞ አንቺን የማፍቀር መብት አለኝ የለኝም አብትነሶ በልብ ማለትበታል ነው አለኝ ስለዚህ አንቺ ለምን እንደዚህ ቪዲዮ ላይ ታወጣለህ ይባል አይ እኔ አልተመቸኝም ቪዲዮ መውጣቱ ብዙ አልተመቸኝም ማውራትም ከቻለን እናውራ ነበር እንዲኖ ብለብትለኝ ትችል ነበር ሐሳቤ መግለጽ ይችላል ነው አልኮኔ
እነስ ለምን ያምር ታይውስን በቃ ብዙ እንትን አንበል አንጨቃጨቅና ማለት አንቺ በህይወትሽ ሰው ከሌለ ቁም ነገር ያምር እኮ አልኩሽ እኮ በህይወትሽ ምወራጮ ወይስ ደንግጦ የሆነ ነገር ነው ግን አልጠበቅኩም ምክንያቱም የበቀደሙ ጥያቄ ራሱ መመለሱ ራሱ ብዙም ገባኝ አሁን እኮ ያለፈው ነገር አልፋለሁ እሺ አሁን እኔ ምልሽን አዳምጪ በህይወትሽ ሰው ከሌለ እኔና አንቺ እውነቴን ነው እንደማንኛውም ዩቲዩበር ጥንዶች ሆነን ተሳስበን ደሞ መግባባት ምን ይችላል ሰዎች ነን ጥንድ ሆነን እየተነጋገርን በችግር ጊዜ ተካፍለን በደስታም እንደዛው ችግሬ ደስታሽ ደስታዬ ምናም ተባብለን የምሬን ነው በህይወትሽ ሰው ከሌለ አስቢበት ወይ ደሞ አስቢበት ሳይሆን በዮቲ ሰው ካለለ እኔ ፍቅሬ እንድትቀበይኝ እፈልጋለሁ እኔ ያው ላይ አብሪቆ እንዲ ነው ብዬ ምልበት ሁኔታ ነው በቃ ውስጤ ያንተን ያስቀመጠበት ቦታ ለምን አይደለም ማለት ያን ቦታ እኮ መተው እኮ ነው ሌላ ቦታ መስጠት እንጃ ደሞ ቢሆንም እንኳን እንደዚህ አይነት ነገር ባንድ ጀምበር ይሄ የሴት ወግ ምናምን መግደል ነው አንቺ አይገባሽም እንዴ አይደለም ባንድ ጀምበር አልሽ እንጂ ባለፈው ጥያቄ የጠየቅኩሽ ለምን እንደሆነ ማሰላለብሽ ይሄ ለማር እንዳሳብ ለምን ኢሹ ለማንሳት ለምን ኢሹ ይሆናል እንጂ ቢሆንም እንኳን አሁን እውነቱን ነግሬያለሁ ጓደኛ የለኝም ብዬ ከተናገርኩኝ ደሞ ይሄን ጥያቄ ደሞ ባንዴ መቀበል ወይ ደግሞ ላንተ ያለኝን ቦታ እንዴ ቢያላ ምንድነው አሁን አንቺ ጀነሽ እኔ በቃ ነው አይደለም ሳይሆን እኔ አንተን ምስልበት ማስቀመጥበት ሌቭል ሌላን ስለነበረ ነው ገባ በቃ ይሆነ ይለ ፋሚሊ ስለነበረ ነው ፋሚሊ አይነት ስለነበረ ከሆነ አሁንስ ያ ስለነበረ ነው እሺ እኔ እንጃ አሁን ላይስ እኔ አሁን አይ እኔ ምን ልል እንደምችል አላቅም እኔ አብሪኮ የምር እውነት ለምናገር የተገናኘንበት ማላማ አሁን ይሄን ነበርን በቃ just ማዘር ለያቸው ሊሽ ለስትል በቃ ሊጠይቀኝ የመጣው ብዬ ነው ሲቀጥል ደግሞ ቤቴ ድረስ መጣክ እንደዚህ አይነት ጥያቄ መጠየቅ ራሱ ይሄ ድፍረት ነው ምክንያቱም መጠየቅም ከነበረብክ በስልክ ማውራት እንችል ነበር እስክንገናኝ ድረስ ይሄ ይደብራል በስልክማ ቴሌግራም ላይ ምናምን እያወራን ነው እኮ አው ግን እኔ በዚህ ሌቭል አስቢውም ጠብቄም ስለማላቅ ይቅርታ ማለት እዚ ቤት እኔኮ ማዘር ስለሌሉ ነው እንጂ የሱ ብቻ ሳይሆን እኔ በቃ ይሄን ሐሳብ ከአይምሬ ከጭንቅላቴ የሚል ለማንተም ማስበል ሌቭል ሌላ ስለሆነ ለምን አንቺ አይደለም ቆይ እንዴ ነው ብዬ መልስ መመለስ አልችልም አንቺ ነፃ ነሽ አይደለ በሆነም አንተን ያስቀመጥኩበት ቦታ ሌላ ነው አትፈልግኝም ማለት ነው ሳይሆን የወንድምነት የቤተሰባዊነት ስሜት ስለሆነ በዚህ ጉዳይ ላይ እንዴ ነው ብዬ መልስ መስጠት ስለማልችል ይቅርታ አድርግልኝ ቤቴ መጠየቅ ድፍረት ነው እንደውም አይገርምም እኔ አሁን የምታዳምጠኝ ከሆነ ይሄንን መልስ ለመልስ የምችለው የሆነ ፊሊንግ ሲኖረኝ ስለሆነ እኔ አንተን ያስቀመጥኩበት ሌቭል ሌላ ነው በወንድምናማዊነትና በቤተሰባዊነት ሌቭል ላይ ያስቀመጥኩ እንደ ወንድም እንደ ጓደኛ እንደ ቤተሰብ ነው ስለዚህ ሲቀጥል ይሄን ቪዲዮ እንዳስለቀቀ ማለት ቪዲዮ እንዳለቀቀ ምክንያቱም ይሄ ፕራይቬት የሆነ ነገር ነው እንደዚህ አይነት ነገር ሚዲያ ላይ ሲወጣ አልወድም ምንድነው አንቺ መስፈሪ ለምንድነው ነው አይደለም እንዳትለቀው በቃ አለቀ እኔ እንዲለቀቀ ለምን ለቀዋለሁ የምር ለቀዋለሁ ለምን አብሪኮ ይሄንን ነገር ደጅ ወጣን ነው ማውራት ያለብን እናንተ ምን አንደክ ነው ለምን አይደለም ለምን መደበቅ አስፈልገሽ አይደለም ለምን መደበቅ አስፈልገ አንቺ ለምን ፈራሽ ፕራይቬት በቃ እኔ ምንም የፈራሁት ጉዳይ የለም ምን አስፈራኝ ለማንም ብዬ ፍራቻም ሐሳብም የለኝም ግን አንተን በዚህ ደረጃ አልጠብቅህም ሲቀጥል ቪዲዮ እንዳትለቀው በቃ አለቀ ምንም ካንተ ጋር ማውራው ማለት ala tele kazi bale mawana ga ebe fikrini ebe fikrini musedi bele